መጥፎ ሰዎች ምንም አታመጣም ምንም አታመጣም። ዘፋኝ ስለሆንክ አርቲስት ሴሌብሪቲ ስለሆንክ ለሌሎች የሚሰራው ህግ አንተ ጋር አይቀርለትም። አገባህ አንተ ምን ያላገባህ። ሰላም ሰላም፣ እንዴት ናችሁልኝ? ዌልካም ቱ ኤቲአር የሆነ ያሴር ነኝ። ዛሬ ባበደ ቪዲዮ ተመልሼላችኋለሁ። ዛሬ እናንተን ፈታ ዘና የሚያደርጉ ጸድ ጸድ ቪዲዮዎችን ይዤላችኋለሁ። አብራችሁን ቆዩ። ይኸው ከዛ ፊት ግን ማናችሁ እንዳትቀሩ ይህንን ቻናል ሰብስክራይብ ያላደረጋችሁ በሙሉ አሁኑ ሰብስክራይብ አድርጉ። ሰከንድ ቻናላችን ነው። ስለዚህ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ታውቃላችሁ ይህ ቪዲዮ ሁላችሁም ላይክ ላይክ ያው ማናችሁ እንዳትቀሩ ይህ ቪዲዮ የከፈታችሁ በሙሉ ነፍ ላይክ በማድረግ ወደ ቪዲዮ ዜዶ ዜዶ ምንድን እያረክ ነው? ምን እያረክ ነው? ማን አረ በቃት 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 ተነሳላት እንጂ ሄሎ ቴክኒክ ኦንሊ ኦንሊ ሰልፍ ዲፌንስ ዮስ ነገ ዮ ይሄ ሰልፍ ዲፌንስ አይደለም። ይሄ ሰልፍ ዲፌንስ አይደለም። ኖርማል ናችሁ? እማማዬ ኖርማል ነው። አንፋቅቃት እኮ ልጅ ምንድን ነው? ምንድን ነው የተፈጠረው? ኢትዮጵያ ውስጥ ነው እኮ ይሁን። ኢትዮጵያ ውስጥ ነው። ሄይ ሄይ፣ ከባድ ነው። ዝሮ ዝሮ ውሃ ይሆናል እኮ እንትን ይልብሻል ነው እንጂ። ምንድን ነው? እስኪ ምንድን ነው የተፈጠረው? ከምን የተነሳ ነው እንዲህ ሊሆን የቻለው? ማለት ቦታው ነው አካባቢው ነው? ቀዝቃዛ የሆነ አካባቢ ከሆነ ሜይ ቢ ጎሞ ስር ያለው ውሃ ደርቆ ነው። ይሄ እግራ ያጋባል። እና ሰሞኑን እንዴት ይዟችኋል? ውሃ እየሄድ ነው፣ ማብራት እየሄድ ነው። እየጠጣችሁ ነው? ውሃ እየጠጣችሁ ነው? እሺ እሱን ተውት። ልብስ እያጠባችሁ ነው? ገላችሁን እየታጠባችሁ ነው? ነው ያስብላል። እንግዲህ ከሳምንት ሳምንት ውሃ እየሄደ ማብራት እየጠፋ ብቻ በአንድ ነጠላ ዜማ ዘፋኞች ትራፊክ ለምን ያስቆመናል? ነድቼ ሂጂ ከሰዓት መጥቼ ይቀበላሉ። ምንም አታመጣም ምንም አታመጣም። ሄይ ከባድ ነው ጋይስ። እኔ አርቲስት ነኝ ዘፋኝ ነኝ ምናምን ምንም አይመጣም የሚባል ነገር የለም። አንተ ማስሎን ከነው የማትቀጠው። ህግ ህግ ነው አባት፣ ህግ ህግ ነው። ስለዚህ መንጃ ፍቃድ እስከተጠየቅ ድረስ ትሰጣለህ፣ ግዴታ ነው። ዘፋኝ ስለሆንክ አርቲስት ሴሌብሪቲ ስለሆንክ ለሌሎች የሚሰራው ህግ አንተ ጋር አይቀርለትም። እና አርቲስቶቻችን እባካችሁ ልካችሁን እያወቃችሁ ተሳደብኩ እንዴ? አይ ስሜታ ላለመሆን እሞክራለሁ፣ ስሜታ ላለመሆን እሞክራለሁ። ብቻ በልክ ይሁን ሁሉ ነገር። አንበሳ አባቴ፣ አንበሳ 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 Yeah.
Hey, Assalamu alaikum. Wa alaikum. መጥፎ ሰዎች ምንም ብታደርግ ትልቅ መልካምነትህን ትተው ምንድነው? guys, ምንድነው? አስቲ መጀመሪያ መልእክቱን እንስማው። Hey, Assalamu alaikum. Wa alaikum assalam. መጥፎ ሰዎች ምንም ብታደርግ ትልቅ መልካምነትህን ትተው ትንሿን ስህተትህን ያወራሉ። ለነሱ ስትል በፍጹም ያልሆንከውን መስለ ለመታየት አትሞክር። የቱንም ያህል መልካም ብትሆንላቸው ላንተ የሚሆን ወሬ አያጡምና። ይልቁንም ለህሊና ስትል መልካሙን ነገር አስብ ወይም አድርግ። መልካም ነገር ሁሉ ከበላይ መሆኑን ልብ በልና። ልክ ብለሃል። አልተሳሳትክም። አዎ፣ ሰዎች የሚያወሩት አያጡም። ብዙ መልካም ነገር አድርገላችሁ ትንሿን ስህተት ትንሿን ነቀፌታን ነው የሚያወሩልህ። አይደለም እንዴ? አልተሳሳትክም። ግን ምንድነው? ምንድነው? ወት መንግስት ብዙ ዘይት ያስገባ ነው መባሉን ስትሰማ ይላል። እስቲ ይሄ ያስብላል ያስብላል። የምሬ ነው ብላችሁ ያስብላል። ያው አው ዘይቱ ገባ ገባ ይበልል። እኛ ምቺ ዘይት እንጠቀማለን። እስቲ አትሳዝናችሁም? ይሁን እንደዚህ ሆና ያው እኛም ህዝባች ላይ ለምን እንጨክላለን? እያንዳንዳችሁ ኮሜንት አድርጉ። አንዳንድ ማንኪያ ዘይት ከዚች ላይ እየቀነስን ያው እኛ ባንጠቀማትም ብዙዎች ተጠቀሟታላችሁ ያስባሉ። ኮሜንት አድርጉ። ጋይስ ስካውን ካርኮቪች ከባድ ከባድ የምር በጣም የሚያሳቀው። እንግዲህ አትርፎሻል ፈጣሪ። ከዚህ ላይ ብትወርቂ ማጅን ስላውጡታል። ሴት ነች በዛ ላይ እጥፍጥፍ ስብርብር። ከባድ ጠንቀቂ ያላችሁ እንደ ሃይኪንግ ላይ ምናምን ብዙ አይነት አደጎች ሊኖሩ ይችላሉ። ራሳችሁን ይጠብቃችሁ። ያው እንግዲህ አብይ ያልቻለን በየሰርጉ በየመልሱ ሙሽሮችን እያስደሰተ ነው። ጥሩ ነው፣ አሪፍ። ምንድነው? ምንድነው ዳንዬ? ምንድነው የኔ እናት ጨለልሽብኝ? አይዞን አይዞን አይዞን፣ ብርታ በይ እንጂ ቆፍጠን በይ። የሆነ ጸበል ምናምን ነገር ሞክሪ። በባዶ እንደዚህ መገልፈጥ በጤና አይመስለኝም። ፉል የሆነ ሜካፕ መሰራት ትፈልጊያለሽ፣ ግን ማቴሪያል የለም። እንደዛ ከሆነ ይህ ቪዲዮ ጋብዝሻለሁ። 100% በኔቸር ማለት በዱቄት በዱቄት። እሺ፣ እዚህ ጋር ለሜካፓችን የሚሆኑ እቃዎች አሉ። እርድ ነው፣ ሽሮ፣ ጆልጁስ፣ ከዛ ዘይት ነው። ይህ ዘይት ነው፣ ጥሬ ዘይት፣ ፒውር ዘይት ነው። ተሰላለ፣ ውሃ፣ ብሩሽ፣ ቀይ ነው። እሺ፣ አሁን ሜካፓችን እንጀምራለን። ነው ፊልተር እሺ። እንግዲህ ባለ ማቴሪያል ስራችን እንጀምራለን ማለት ነው። እንደምታዩት ቅድም እንዳያችሁት ከሰል ነው፣ የተፈጨ ከሰል። ከሰል በዘነዘና ከስክስክስክስ አድርገሽ ክስክስክስክስ ማስዋብ ነው። በቃ ትንሽ በጣም ደመቀ፣ እሱን ቀንሰዋለን። በቃ ፀጉርሽን በምታበጠሪበት ማበጠሪያ በጠር በጠር ማድረግ ነው። ይህ ምን ማስከር ምናምን ወፍ ትንሽ ለቅርጹ ያህል ቀባ ቀባ ትንሽ ትንሽ ወጣ። ይስተካከላል ይስተካከላል። በቃ አሁን ቅድም ያዘጋጀሽውን የሽሮና የዘይት ተቅልቅል አንድ እዚህ ጋር ታደርጋለሽ። ትንሽ አሁንም ለቅርጹ ትንሽ ጠጋ ብለሽ ትጀምሪያለሽ። ወደ ቅንድብሽ ገባ ታደርጋለሽ። ሴቶች እያያችሁ ነው። የዘይቱና የሽሮውን ቅልቅል አንድ ተሽፊትሽ ላይ መድፋት ነው።
እዚህ ጋር በስቲኪኒ ከሰሉን ለከንፈርሽ ጫፍጫፏ ላይ በቃ ጠቆር እንድትል ብቻ ዶልጅስን ታመጫለሽ። በቃ መሀል ላይ ደፋ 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 ትንሽ በዛ ላይ እናስተካክለዋለን። እርድሽን መተሽ እዚህ ጋር ደመቅ አድርገሽ ኳል ኳል ነው ትንሽ ወጣ ላይ ይስተካከላል። በቃ በቅድሞ ስፖንጅ ቆረጥ ቆረጥ ባረግሻት በሷ ማስተካከል ነው። የቅድሞ አንጆ ልጅ ሳምተሽ እዚህ ጋር ትጨምሪባታለሽ ማለት ነው። ሄይ ጋይስ በቃ እሳት እንዲህ ለስንቱ ቆይ አውጥተሽ ትችያለሽ አንቺ። ኧረ ወፍ የቅድሞን ከሰል በስቲኪን ያምሰሽ ትደግሚያታለሽ እዚህ ጋር በቃ እንደ ሙድሽ ሊቀርም ይችላል። ትንሽ እዚህ ጋር ቦግ ቦግ አለ። የቅድምሽን ከሰል አምጥተሽ በቃ አይንሽ ላይ የምን ኩል ምናምን ወፍ በቃ ማስካር ቦታውን ተካ። እዚህ ጋር አይላይነር በቃ በስቲኪንሽ ማስመር ነው። ከዛ የቅድምሽን ዱቄት አምጥተሽ እዚህ ጋር ትደፊያለሽ። በቃ ፐርፌክት እቴትዬን ማለት ትጠይቅልን የምር ትጠይቅልን። እንዴት በተወደደ ዘይት ፊትሽ ላይ ከባድ ነው። በዚህ አይነቱማ አብረን መኖር አንችልም። የምሬ ነው፣ በዚህ አይነቱ አብረን መኖር አንችልም። እየተሳሰበን ምናምን የሚባል ነገር የለ። እኛ ምን በሉ አተናል፣ እኛ የምንጠቀመው ዘይት አተናል። እናቴ ጭራሽ ለሜካፕ ጭራሽ ልታስወድጁ እኮ ነው። አልታወቅሽም እናቴ፣ ልታስወድጁ ነው። ሄይ ራሴን ስንከባከብ አንድ ሰው ስራ ፈታለኝ። አመዳም ከመሆን ይሻላል። ያ አመዳም ከመሆን ምንም ይሻላል፣ ግን እንደዚህ ስትሆኑ ታስፈራላችሁ። የምር እናቴ ታስፈራላችሁ በጣም። ያው እንግዲህ የዛሬ ቪዲዮቻችን እነዚህን ይመስላሉ። ፈታዘና እንዳላችሁበት ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። ያው ማናችሁ ማታውቁትም ይሄንን ቻናል ስለዚህ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ሁላችሁ ታውቃላችሁ ይህን ቪዲዮ ላይክ ይህን ቪዲዮ የክፍታችሁ በሙሉ ነፍ ላይክ በማድረግ ቀጣይ እስክንገናኝ ድረስ መልካም ጊዜ።